በጋምቤላ ክልልም የስምንተኛ ክፍል ፈተና ከሰኔ 28 ጀምሮ ለተከታታይ 3 ቀናት ለመስጠት ቅድመ ዝግጅት ስለመጠናቀቁ የክልሉ ትምህርት ቢሮ አስታውቋል። የክልሉ ትምህርት ቢሮ ኃላፊ አቶ ሙሴ ጋጀት ለኢትዮጵያ ቴሌቪዥን እንደገለጹት በተለያዩ ጉዳዮች ዘግይቶ የነበረው የዘንድሮ ክልል አቀፍ የስምንተኛ ክፍል ፈተና ከመጪው ሰኔ 28 2013 ዓ.ም ጀምሮ እስከ ሰኔ 30 ባሉት 3 ተከታታይ ቀናት እንደሚሰጥ ገልጸዋል። ስምንተኛ ክፍል ክልል አቀፍ ፈተና ከሰኔ 28 እስከ 30 ባለ ጊዜ ውስጥ ባሉን 186 የፈተና ጣቢያዎች እንዲሰጥ ትምህርት ቢሮ ወስኗል። እንደ ክልል ከ17948 ወንድና ሴት የግልና የመንግስት ተማሪዎች ለዚህ ፈተና ይቀመጣሉ። ሰኞና ማክሰኞ አጠቃላይ ተማሪዎች የሚማሩ ትምህርት ይሰጣል። ሮብ በተለይ የአፍ መፍቻ የሚሰጥባቸው ትምህርት ቤቶች ሮብ ጠዋት ልሰጥ ይችላል። ስለዚህ ለሶስት ተከታታይ ቀናት ፈተናው ይሰጣል ማለት ነው። እንደ ሪፖርተራችን ሚፍታ አብዱልቃድር ዘገባ በክልሉ ፈተናውን ከመስጠት ጎን ለጎን የአረንጓዴ አሻራን ለማሳካትም በሶስቱ ተከታታይ ቀናት ተፈታኝ ተማሪዎችን በማሳተፍ ከ150,000 በላይ ችግኞችን ለመትከስ ለመታቀዱም ኃላፊው ገልጸዋል። በክልሉ ፈተናውን ለማስፈጸም ሲባል ከ500 በላይ ፈታኞች በ186 የፈተና ማዕከላት እንደሚሰማሩና ኩረጃን ለማስቀረት ሲባልም ጥብቅ ቁጥጥር እንደሚደረግ የቢሮ ኃላፊ አክለው ገልጸዋል። ፈተናው ያለምንም ችግር እንዲሰጥ ታዲያ ለማስቻል ባለድርሻ አካላት የበኩላቸውን እንዲወጡም ኃላፊነታቸውን መልእክት አስተላልፈዋል። ቀጣይ ከ25 ጀምሮ ለሁሉም የፈተና ጣቢያዎች ፈተናው ወረዳዎች መጥቶ ፈተናው ከዚህ እንዲወስዱና ለሁሉም የፈተና ጣቢያዎች እንዲያሰራጩ ባለፈው መልእክት አስተላልፈንላቸዋል። ለዚህ ፈተናው ዝግጁ ማለት ይቻላል። የኩረጃ ሌሎች ስራዎች እንዳይፈጠሩ ጥብቅ ክትትል እናደርጋለን። ባለፈው ይህም ስራ አይተናል። በሁሉም ትምህርት ቤቶቻችን የሚመለከታቸው አካላት ተማሪ የራሱን የለፋበት ውጤት እንዲያገኝ የሚመለከተው በተለይ ከሱፐርቫይዘር ከርዕሰ መምህራን የሚመለከታቸው አካላት አለ ይህን የቁጥጥር ስራ የሚያደርጉ። ስለዚህ እነዚህ ሰዎች ተመልምሎ ወደ ስራ ገብቷል።